የአሸባሪው ህወሓት ታጣቂ ኃይልን እየመራ በኢትዮጵያ ላይ ክህደት እየፈጸመ ያለው ታደሰ ወረደ ከሰሞኑ በሰጠው መግለጫ ተዋጊዎቻችንን ለመክበብ ጥረት እየተደረገ ነው በሚል ጦርነቱ በሰላም ቢጠናቀቅ ምርጫው እንደሆነ ሲናገር ተደምጧል። ጦርነት መጨረሻው በሰላም ነው እንትን መቋጨት ያለበት አካሄድም ያ ነው የሚሆነው። የሽብር ቡድኑ አፈቀላጤ ጌታቸው ረዳ ደግሞ ከዚህ የታደሰ ወረደ መግለጫ በተቃርኖ የሽብር ቡድኑ ተዋጊዎች ድል እየቀናቸው ነው በሚል መሰረተ ቢስ መረጃን አሰራጭቷል። የጠላት ሰራዊት ሙሉ በሙሉ ተደምስሷል። የትግራይ ዲያስፖራ ማህበራት ጥምረት ጌታቸው ረዳና ታደሰ ወረደ የሚሰጡት የጦርነት መረጃ እርስ በርሱ የሚጋጭ እንደሆነና በሽብር ቡድኑ ታጣቂ ኃይሎች መሪና በፖለቲካ መሪዎች መካከል ልዩነት መፈጠሩን የሚያሳይ ነውም ብሏል። በጦርነቱ ከፍተኛ ኪሳራ እየደረሰብን ነው የሚለውን የታደሰ ወረደ መግለጫ ደግፋለሁ ያለው የትግራይ ዲያስፖራ ማህበራት ጥምረት ጌታቸው ረዳ በሐሰት ፕሮፓጋንዳ የትግራይን ወጣት እያስጨረሰ ነው ብሏል። ይህ የጥምረቱ መግለጫ ጌታቸው ረዳ የሚሰጠው የጦርነት ውሎ መረጃ ሐሰት እንደሆነና ግንባር ላይ የሌለ አቅምን በመፍጠር የትግራይ ወጣቶችን እያስጨረሰ ነውም ይላል። በእርግጥ ታደሰ ወረደ ለጥቃት እየተከበብን ነው ባለበት ቅጽበት 90,000 ሰራዊት ማርከናል የሚለው የጌታቸው ረዳ የውሸት መግለጫ እርስ በርሱ የሚጋጭ ነው። ይህም የአሸባሪው ህወሓት ቡድን የታጣቂ ኃይሎችና የፖለቲካ መሪዎች መካከል ክፍፍል ተፈጥሯል የሚሉ መረጃዎችን የሚያጠናክር ሆኖ ይጠቀሳል። ኢትዮጵያን ለማፍረስ ሴራ ጠንስሶ እየተንቀሳቀሰ ያለው የሽብር ቡድኑ በትግራይ ክልል ለሚገኙ ዜጎች ስቃይ ምክንያት በመሆኑ በቃ ሊሉት ይገባል። በዚሁ ጉዳይ ላይ ተጨማሪ ማብራሪያዎችን ለመጠየቅ እንግዳ ጋብዘናል። የትግራይ ዴሞክራሲ ፓርቲ ጽህፈት ቤት ኃላፊ አቶ ተሻለ ንጉሴ እዚህ ይገኛሉ። እናመሰግናለን ስለ ጊዜዎት። እኔም አመሰግናለሁ። መልካም። እንግዲህ የአሸባሪ ህወሓት ወታደራዊና ፖለቲካዊ መሪዎች በተለያዩ ጊዜያት የሚያወጧቸው የተጣረሱ እና የውሸት መግለጫዎችን እያየን ነው እና ይህንን እንዴት ይመለከቷቸዋል ከሚለውን ጀምር። እንግዲህ ማለሊት ህወሓት የፕሮፓጋንዳ ባህሪ ውሸት ላይ መመስረቱ ነው። ምክንያቱም ከህዝቡ አላማ ፍላጎት ውጪ የሚሄድ ኃይል መዋሸት ሊዋሽ ግድ ነው፣ በቃ ባህሪው ነው እና አሁን እንደየወቅቱ አሁን ደግሞ የጦርነቱን ሁኔታ አስመልክቶ የሚወጡት መግለጫዎች በውሸት የተሞሉ ሊሆኑ ከባህሪው ይነሳል፣ ከተፈጥሮ ይነሳል። በተለይ አሁን ያለው ወታደራዊ ሁኔታ ትንሽ ወታደራዊ ሁኔታዎች ስሜት ማንበብ ለሚችል ሰው ወይም እንዲያውም በአብዛኛው ጊዜ በጦርነት ሂደት ውስጥ የመጣ ማንኛውም ህዝብ ሊገባው የሚችል ሁኔታ ነው ያለው። ይሄ ሁኔታ ለምሳሌ ከሪፖርቱ እንደተሰማው ጌታቸው ረዳ የሚያወራውን ስዕል አይደለም የሚያሳየው። የጦርነቱ ገጽታ ከመጀመሪያ ጀምሮ ምን አይነት እድገት ማለት ኔጋቲቭም ፖዚቲቭም ማለት ነው እያሳየ ምን አይነት ለውጥ እያሳየ እንደመጣ ወዴት እያመራ ይሄድ እንደነበረ ጀምሮ አሁን ምን ደረጃ ላይ ደርሷል ብሎ ማንም ትንሽ ግንዛቤ ያለው ገምግሞ ሊደርሰው የሚችለው ምንም ቀጥተኛ ኢንፎርሜሽን አገኘሁ አላገኘሁም የሚያጠራጥር አይደለም። ይልቅ የታደሰ ወረደ ጉዳይ በመካከላቸውም ልዩነት አለ እኮ። ታደሰ ወረደ ይብዛም ማለት በእርግጥ አሁን ትንሽ ትልልቅ ዛፎቹ ይባሉ የነበሩት እዛ ቦታ ላይ ሲያልቁ የመጣ ሰው ነው። ግን ወታደራዊ ታሪኩ ከጌታቸው የተሻለ ነው ብቻ ሳይሆን ፍጹምም የተለያዩ ናቸው። ጌታቸው አፈቀላጤነት ነው ታሪኩ የምናውቀውና የዲፕሎማሲ ስራ ከዲፕሎማሲያዊ ጥቅም ጋር የተያዘ የዲፕሎማሲ ፖለቲካ ባህሪ ምናምን ያለው ነገር ነው። ስለዚህ ያኛው ወታደራዊ ሀቆችን ሊገልጽ የተሻለ ባህሪ ሊኖረው ይችላል። ስለዚህ መታመን ያለበት ነው። መጣረሱ ብቻ ሳይሆን ከመጋጨቱ ብቻ ሳይሆን እንደዚሁ ከሁኔታዎች ግምገማ ስንነሳ አሁን የቲፒኤልኤፍ ኃይል ሰራዊት ሊባል የሚችልም አይነት ኃይል አይደለም እኮ።
ስብስብ ሞብ ተገፍቶ የሚገባ በእንደዚህ አይነት አጭር ጊዜ ውስጥ ትልቅ ኃይል የሰለጠነ ኃይል የበቃ ኃይል ያ ሁሉ ጦርነቶች ተካሂደው ያ ሁሉ ኪሳራ ያ ሁሉ ውድቀት በኋላ በጦር መሳሪያ በተኩስ አቅም የበላይነት ምናምን እየተባለ አቶ ተሻለ እሷን ሀሳብ እናጠናክራት። እንግዲህ ያው የቡድኑ መሪዎች መከፋፈል ቀደም ሲል እርሶም በገለጹት መልኩ ነው ያለው እና የትግራይ ህዝብን አሁንም ቢሆን ሳናሸንፍ አንመለስም እያሉ ወጣቱን ወደ ጦርነት መማገዱ እንደቀጠለ ነው። ይህን ታሳቢ በማድረግ ህዝቡ ምን ማድረግ አለበት ከሚለውም ያያይዙና ይንገሩ። አዎ አሁን ህዝቡ ይሄ ለምሳሌ ትንሽ የፖለቲካ ክንፉና ወታደራዊ ክንፉ አካላቱ መካከለ ያለ ግጭትንም ያንጸባረቀ ይመስለኛል። አሁን ይሄ የትግራይ ህዝብ እንደ ህዝብ ሚስጢር ሆኖበት የመጣ አንድ ውቀት አለ። ተደብቆበት የመጣ ድርጅቱ እዛው አብሮት እየኖረ ያለ ግን ተደብቆበት የመጣ አንድ ነገር አለ። ይሄ አሁን እየተንጸባረቀ ያለው የወታደራዊ ክንፉና የፖለቲካ ክንፉ መለያየት ከዚህ ከህዝቡ ጥቅም ለህዝቡ አላማ አለመነሳታቸው የሚያሳይ መሰረት ይጀምራል። ወታደራዊ ክንፉና ፖለቲካዊ ክንፉ በቲፒኤልኤፍ ምስረታ ጊዜ በአብዮተኝነትና በብሔርተኝነት ተሸፍኖ መካከላቸው ግን የሀሳብ ልዩነት ያላቸው ሆነው በአብዛኛው ጊዜ አመራሩ መቆጣጠር የሚችለው የፖለቲካ ክንፉ ወታደራዊ ክንፉን ለመምታት ገና 67 ጀምሮ የትግራይ ሪፐብሊክን እንመሰርታለን የሚል ወታደራዊ ክንፉ አብዛኛው ድርጅቱን የመሰረተው የማያምንበት ፕሮግራም ይዞ በመምጣት ድፍረቱን ያሳየ አካል ነው ፖለቲካዊ ክንፉ ማለት። የህዝቡን ትግል ለመንጠቅ ማለት ነው። ከዛ በኋላም ድርጅቱን ማነው ወታደራዊ ክንፍ አመራሮቹን ለመምታት ሲሰራ ቆይቶ ከ10 ዓመት በኋላ ደግሞ ወታደራዊ ክንፉን በመምታት ራሱ ክንፉን ተቆጣጥሮ እየመጣበት ሁኔታ አለ። 1993 ደግሞ የተከፈለው ይኸው ነው። የሚያውቀው ያውቀዋል። የተከፋፈሉት እነዚህ ናቸው። 1993 በዚህ ጊዜ ጥቅም ነው ያጣላቸው። ከኢትዮ ኤርትራ ጦርነት በኋላ በጣም ሀብታሞች ሆኑ። ሀብታቸውን ለመጠበቅ ከፍተኛውን ስልጣን የበላይ የሌለውን ስልጣን ለመቆጣጠር ግጭት ጀመሩ። ታሪኩ ተያይዞ ሲመጣ ሰዎቹ ራሳቸው እነሱ ናቸው ወታደራዊ ክንፉና ፖለቲካዊ ክንፉ የሚባሉት። አሁን ያሉበት ሁኔታ ደግሞ ስንመለከት አንደኛ እነዚህ የተከፋፈሉት የጋራ የሆነ ጠላት መጥቶብናልና እንተባበር ብለው ድሮም በእርግጥ የማይታረቅ ግጭት አልነበራቸውም። የጥቅም ነው ግን ደግሞ የጥቅም ግጭትም ቢሆን የሆነ ጊዜ ላይ የራሱ ቦታ ስላለው አንዱ አሳሪ ታሳሪ፣ አባራሪ ተባራሪ፣ ተሳዳጅ አሳዳጅ ምናምን የነበሩት እንደገና ተሰብስበው ነው ጫካ የገቡት። ይሄ ፖለቲካዊ ክንፉና ወታደራዊ ክንፉ ናቸው። ስለዚህ ቆይቶ እድገቱን ጠብቆ በሆነ ጊዜ ላይ ምክንያት እየፈለገ ሊመጣ የሚችል ነው። አሁን ደግሞ ያለበት ሁኔታ ተጠያቂነት አለ። ምክንያቱም እየተሸነፉ መሄድ ላይ ናቸው። መሸነፍ ሁልጊዜ ድል ሽልማት ፈላጊ ያበዛል። ውድቀት ደግሞ ተጠያቂ መፈለግን ሁኔታዎች ያበዛል። አሁን ተጠያቂ አንደኛው ራሱን ነጻ በማውጣት ተጠያቂን በመፈለግ ሂደት ላይ ያው ኮንፍሊክት እየተፈጠረ ነው ማለት ነው። በዚህ ሂደት ምልክቱ የመዳከም ምልክት እንደሆነ እግረ መንገድ እያየን ግን ደግሞ የቆየ ታሪክ ያለው እና ይሄ ፖለቲካዊ ክንፍ የተባለው ከመሰረቱ ወረሰው የመጣው የበላይነትን የመያዝ ወታደራዊ ክንፉ ደግሞ አልገዛም አልታዘዝም በአይነት በተለይ አሁን ውድቀት እየበዛ በመሄድ ላይ ስለሆነ ውድቀቱ ያንተ ነው ውድቀቱ ያንተ ነው ከማለት የተነሳ መናናቅን ራሱ ወታደራዊ ክንፉ ደግሞ ፖለቲካዊ ክንፉን እንደ ወረቀት ነብር አድርጎ የመቁጠር ባህል የራሱ ትዕቢት አለው። ስለዚህ
ተጠያቂ ማድረግ በላይ አለመታዘዝም እንደ አሁን ሊታይ እንደሚችል እንግዲህ ያሸባሪው የህዋት ቡድን በተለያዩ ግዚያት የሚፈጥራቸው ፕሮፖጋንዳዎች አሉ። ከነዛም ውስጥ አንዱ ሰላም ፈላጊ መስሎ መቅረብ ነውና ይሄንን ከቡድኑ ባህሪ አንፃር እንዴት ይገልጹታል? ይሄንን ቀደም ሲል በታሪክ ውስጥ አንድ በትግራይ ብሔርተኛ ስም ተደራጅቶ የነበረ ግንባር ገድሊ ሀርነት ትግራይ የሚባልን ኃይል ከሰላም በላይ ወደ መዋሃድ አካል ወደ መሆን ጋብዞ ነው የበላው። ከዚህ በላይ ክደት የለም። ይህንን ጃስቲፋይ ለማድረግ ምን አይነት ውሸት ልትጠቀሚ እንደምትችል አስቢ። በጣም ትልቅ ውሸት ነው የምትጠቀሚ። በጣም ምክንያቱም አንድ አካል በቃ አብረን አብረው ተበልቶ አብረው ተኝቶ ተቃቀፎ ምናምን ከዛ አንዱ ገዳይ ሆኖ በሚገኝበት ጊዜ ማንም አይቀበለውምና ይሄንን ለማሳመን ይሄን ጃስቲፋይ ለማድረግ መጠቀም ያለብሽ የማይዋሹት ውሸት የለም። ከመሰረቱ ይሄው ነው። አሁን አንዳንድ ጊዜ በእርግጥ ትንሽ ደስ የሚለው የሚያታልሉት ኃይል ቢኖር ጥቂት መሆኑ ነው። ለምን አርጅቷል? በታሪካቸው ውስጥ እንደዚህ መጥቷልና ያልቃል። ውሸት ያልቃል። እየቀለለ ነው የሚሄደው። የሚታለልም ተታሎ አንዴ ሁለቴ ሶስቴ አስሬም እየበቃው ነው የሚሄደው። ስለዚህ አሁን እነሱም ይሄንን ያቃሉና ገና 83 ዓመተ ምህረት ስልጣን እንደያዙ ጀምረው በአዲስ ትውልድ በትንሹ በህፃናት ላይ ነው መስራት የጀመሩት። የሚያውቀውን ኢግኖር አርገው ማለት ነው። ዘግተውበት የሚገደል የሚታሰር የሚሸበር ምናምን አርገው መድበው አዲስ ትውልድ እነሱን ብቻ የሚሰማ አድርገው ለመስራት ታግሏል በፕላንና በዛ ምክንያት አሁን የሚደናገር የተወሰነ ይኖራል እንጂ 30 ዓመት ነው። ይሄም የማይገባው አይደለም፣ ሰው ነው። ስለዚህ ከዚህ የተነሳ የሚታለለው ጥቂት ይሆናል እንጂ አሁን አዝናለው። እንትን የነበረው ውሸትም ነበር ትንሽ አላ ደል ጥበብ ቅመም ምናምን የሚኖረው ውሸት አሁን ዝም ብለው ነው የሚለቁት እና ራሱ የመዋሸት ችሎታ የነበራቸውም አልቆባቸዋል ብለሽ ታስቢያለሽ። 90,000 ሰው ማርክ ያለው የሚል የ13 ዓመት ልጅ አሰልፎ የ15 ቀን ስልጠና ሰጥቶ በሰማይና በምድር በታንከኛና በምናምን ከሚሄድ ጦር ጋራ እንትን ብሎ እኔ በሰራዊት ውስጥ የመጣው ነኝ፣ በሰልፍ ውስጥ የመጣው ነኝ፣ ይገባኛል። በእርግጥ ለራሱ ስለማይገባው ይመስለኛል ድፍረቱ እንጂ ከገባሽ አንቺ ራስሽን ትፈትኛለሽ። ትዕዝብት አለ፣ ፈተና አለ። ስለዚህ እንደዛ ተደርጎ ያን ያህል የሚሄድ ውሸት አይዋሹልም፣ ባህሪያቸው ነው። ግን የትግራይ ዴሞክራሲ ፓርቲ ጽህፈት ቤት ኃላፊ አቶ ተሻለ ንጉሴ ስለ ጊዜውም ስለ ማብራሪያውም እናመሰግናለን። እኔ ማመሰግናለሁ። መልካም ቀን ይሁንልህ።